እጆቻችሁ ከፍ አድርጉ እንደተቀመጣችሁ የመጨረሻ የእግዚአብሔርን ቃል እናገርባችኋለሁ አሜን ትላላችሁ ከፍ አድርጉ እጆቻችሁ እንደተቀመጣችሁ እንደዚህ አየሁ እንደዚህ አየሁ እንደዚህ አየሁኝ እንደዚህ አየሁኝ በሰማይ ላይ እንደተበተኑ ኳክብቶች እንዲሁ እግዚአብሔር በጨለማ ላይ ያደምቃችኋል አሜን ማላፋንታችሁ እግዚአብሔር በዚች ምድር ላይ እግዚአብሔር በዚች ሀገር ላይ በእናንተ ውስጥ ያለውን እንዲሁ እግዚአብሔር ከፍ ያደርጋዋል በደም ፓርጋቹ አሜን ባሉ ጌታ እንደዚህ ለኛል ሌላ የበዛ የሚበልጥ የከበረ ከፊት ለፊታችሁ እየመጣ ነው እየመጣ ነው በተከፋችሁበት ሰፈር በተናቃችሁበት ሰፈር አከብራችኋለሁ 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 ባዶ በሆናችሁበት ባለቀሳችሁበት በዛ ቦታ እሞሽራችኋለሁ እሸልማችኋለሁ ከፍ አደርጋችኋለሁ አበዛችኋለሁ ከፍ አድርጉ እጆቻችሁንና ከፍ እንዳረጋችሁ እንደተቀመጣችሁ ውሰዱ ውሰዱ ጌታዬ እንደዚህ ይለኛል የአስመራ ወራት ነው የአስመራ ወቅት ነው የምርኮ ወቅት ነው የምርኮ ወቅት ነው የአስመራ ወቅት ነው የክብር ወቅት ነው የካሳ ወቅት ነው የካሳ ዘመን ነው የካሳ ዘመን ነው እንዲላቸዋል የሰራዊት ጌታ እግዚአብሔር አምላክ በልጅነት የጠራዋችሁ ገና ጠዋት የጠራዋችሁ በማለዳ የጠራዋችሁ ስሜን ሳታውቁ በስማችሁ የጠራዋችሁ ከደረሰባችሁ ተደጋጋሚ ምት የተነሳ አልጠቅምም አረባም ዋጋ የለኝም አልፈልግም አትበሉ ጨርሻለሁ አትበሉ ቦታ የለኝም አትበሉ እግዚአብሔር የነገረኝ አይሆንም አትበሉ የሚፈልገኝ ሰው የለኝም አትበሉ ጌታ ሚላችሁን ነው መነግራችሁ የሚላችሁን ነው መነግራችሁ አልጠቅምም አረባም አልፈልግም አትበሉ ማን ነው ያለው ይላችኋል ማን ነገራችሁ እንደማትጠቅሙ ማን ነገራችሁ እንደማትረቡ ተስፋ እንደሌላችሁ ማን ነገራችሁ እንደማትወደዱ ማን ነገራችሁ እንደማትፈልጉ ማን ነገራችሁ ዋጋ እንደሌላችሁ ማን ነገራችሁ ማን ነገራችሁ ማን ነገራችሁ ትላንትናችሁን የነገራችሁ ኪሳራችሁ ውድቀታችሁ ጥፋታችሁ ስተታችሁ ነው የነገራችሁ እናንተ የጥፋታችሁ የስተታችሁ የውድቀታችሁ ድምር ውጤት አይደላችሁ የእግዚአብሔር ምህረቱ ውጤት እንጂ የሆነ ፕሮግራም ላይ የተገፋችሁ የሆነ ቸርች ላይ የተገፋችሁ የሆነ ጥግ ላይ የተገፋችሁ ጥግ የተገፋችሁ መሃል ላይ አከብራችኋለሁ ይላችኋል በዝቅታ የተገፋችሁ በከፍታ አከብራችኋለሁ ይላችኋል ጌታ ሚለኝን ነው መነግራችሁ ሰሚ አጣው ያላችሁ ሰሚ አጣው ተቀባይ አጣው ቦታ አጣው ስፍራ አጣው ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል እግዚአብሔር እንደዚህ ይላችኋል በዚህ መንገድ እሰራበታለሁ በዚህ መንገድ እገለጥበታለሁ በዚህ መንገድ ወደ ራያችሁ አንቀሳቅሻችኋለሁ እየተጓዛችሁ ነው እየሄዳችሁ ነው እየሄዳችሁ ነው እየቀረባችሁ ነው እየተጠጋችሁ ነው እየተጠጋችሁ ነው አሜን ጨምሩና ለመጨረሻ እግዚአብሔርን ፈሉ አሜን የተጣለ ካፈር ከትቢያ ምንነሳበት የተገፋ የተጣለ ቦታ ያጣ ስፍራ የሌለው የማይፈልግ ተራ ነው የተባለ መናኛ ነው የተባለ የሚጠራበት ንጉስ ንጉስ ሎሌዎቹን ልኮ የሚጠራበት ጥራው ዮሴፍን ጥራው ያንን እስራኛ ጥራው ያንን ህልም ፈቺ ጥራው ህልም ፈቺውን ጥራው ተብሎ እንደተባለ ጌታዬ እንደዚህ ይለኛል ዮሴፍ ከእስር ቤት እንዳስቸኮሉት የምትቸኩሉበት ወር ነው ይለኛል የምትቸኩሉበት አመት ነው ይለኛል የምትቸኩሉበት አመት ነው የምትፈጥኑበት አመት ነው ፍጥነት የምትጨምሩበት አመት ነው ፍጥነት የምትጨምሩበት አመት ነው ፍጥነት የምትጨምሩበት አመት ፍጥነት የምትጨምሩበት አመት ሃሌሉያ ሃሌሉያ ይኸው እጃችሁን ዘርጉ እንደዚህ እንደዚህ እኔ እንደማረገው ጌታዬ እንደዚህ ይለኛል ዮሴፍ አስተዋሽ አጥቶ በተቀመጠበት ቤት አስተዋሽ አጥቶ በተረሳበት ቤት ያ ህልም የፈታለት ጠጃ ሳላፊ እንኳን ረስቶት ሳለ
ህልም በፈታችሁላችሁ ሰዎች የተረሳችሁ ሰዎች ባገለገላችኋቸው ሰዎች የተረሳችሁ ሰዎች ጌታ እንደዚህ ለኛል ከጠጃ ሳላፊው ጥሪ ይልቅ የንጉሱ ጥሪ ይሻላችኋልና ለዛ ነው የሰገየው ይላችኋል አሁን ግን እንደዚህ ይላችኋል የንጉስ በትሪ ዘረጋላችኋል የንጉስ ጥሪ ይደርሳችኋል የነገስታት ጥሪ ይደርሳችኋል አንዳንድ ጥሪዎች እናንተ ጋር ይመጣሉ አንዳንድ ስልኮች ይደወላሉ የቦታ ለውጥ ያድራሻ ለውጥ የሰፈር ለውጥ ያካባቢ ለውጥ ማላባላባላባጋጃናማት አንድ ሰው ይፈልጋል የተረሳ ሰው ይፈልጋል የተጣለ ሰው ይፈልጋል የተደበቀ ሰው ይፈልጋል አንገቱን ያቀረቀረ ሰው ይፈልጋል አልጠቅምም ያለ ሰው ይፈልጋል እኔ ተስፋ የለኝም ያለ ሰው ይፈልጋል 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 ንጉስ ይፈልጋል ንጉስ ይፈልጋል ጠቢባኖች ይፈልጓል መሪዎች ይፈልጓል ቦታ አለ ቦታ አለ ቦታ አለ ቦታ አለ ቦታ አለ ቦታ አለ ያንተ ቦታ አለ ቦታ አለ ያንተ ቦታ ስማኝ የትኛውም ሆቴል ሂድ የትኛውም ሆቴል ቦታው ቀርሞ ሪዘርቭድ የሚል ከተቀመጠ ከተጻፈበት የፈለገ ሰው አለክልኮ ይሄድ ሮጦ ይሄድ በመኪና ይሄድ በአይሮፕላን ይሄድ ቦታው ቀድሞ ላንተ ሪዘርቭ ከተደረገ የሚቀመጥበት የለም ጌታ እንደዚህ ለኛል እንደዚህ ለኛል ቦታው አልተወሰነም ይለኛል ስፍራው አልተነካም ይለኛል አልተነካም አልተወሰነም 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 ስለዘገየ አልተወሰነም ስለተቀደም ካልተወሰነም ዘግይተ ስለደረስ ቆይተ ስለደረስ ካልተወሰነም ኤላባላባላባጋጫና ማትራላባ ጌታ እንዲ ብሎኛል የሆነ ነገር ገጥማችሁ ተገፍታችሁ የሆነ ነገር ሆናችሁ የሆነ ጥግ ላይ ነበራችሁ ሰዎች ወደ ነገራችሁ ስትመጡ የተቀደማችሁ የመሰላችሁ ሰዎች እግዚአብሔር በዚህ ተራራ ታላቅ ድግስ አዘጋጅቷል የሰባ ፍሪዳ ያረጀ ወይን ጠጅ ቦታው ላይ ኦሬዲ ሪዘርቭድ የሚል ተጽፎበታል የናንተ የሆነ በማንም አይወሰደም የናንተ የሆነ በማንም አትቀደሙ ስለዚህ እንደዚህ ነግራቸዋለሁ በመጨረሻ ስማኝ ከመገፋት በኋላ የምትፈጥነው ባንተ ጉልበት ሳይሆን መጻፍ ይለው እንደዚህ ነው ዮሴፍ ቸኮል አይደለም ይለው አስቸኮሉት ነው የሚለው ስለዚህ እንደዚህ ነግራቸዋለሁ በጌታ በኢየሱስ ስም እየፈጠናችሁ ትፈጥናላችሁ እየቀደማችሁ ትቀድማላችሁ እየሄዳችሁ ትሄዳላችሁ ሃሌሉያ